ሙሴ ያያት ያያት በደብረ ሲና የለመለመች ጽ የለመለመች የለመለመች ጽ የለመለመች እምዬ ማርያም ነች። ሙሴ ያያት ያያት በደብረ ሲና ሙሴ ያያት ያያት በደብረ ሲና የለመለመች ጽ የለመለመች የለመለመች ጽ የለመለመች እምዬ ማርያም ነች። የለመለመች ጽ የለመለመች የለመለመች ጽ የለመለመች እምዬ ማርያም ነች። ሙሴ ያያት ያያት በደብረ ሲና ሙሴ ያያት ያያት በደብረ ሲና የለመለመች ጽ የለመለመች የለመለመች ጽ የለመለመች እምዬ ማርያም ነች። ሙሴ ያያት ያያት በደብረ ሲና ሙሴ ያያት ያያት በደብረ ሲና የለመለመች ጽ የለመለመች የለመለመች ጽ የለመለመች እምዬ ማርያም ነች። የለመለመች ጽ የለመለመች የለመለመች ጽ የለመለመች እምዬ ማርያም ነች። Maria, the Lord is one. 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 Maria,
ኖላዊት ጉህ ዘይትነውም ኖላዊት ጉህ ዘይትነውም ማይበርነ ማይበርነ ቀብ ሰላም ማይበርነ ማይበርነ ቀብ ሰላም የማታንቀላፋ ትጉህረኛችን የማታንቀላፋ ትጉህረኛችን ጠብቅልን በሰላም ማህበራችንን ጠብቅልን በሰላም ማህበራችንን ኖላዊት ጉህ ዘይትነውም ኖላዊት ጉህ ዘይትነውም ማይበርነ ማይበርነ ቀበ ሰላም ማይበርነ ማይበርነ ቀበ ሰላም የማታንቀላፋ ትጉህረኛችን የማታንቀላፋ ትጉህረኛችን ጠብቅልን በሰላም ማህበራችንን ጠብቅልን በሰላም ማህበራችንን ጠብቅልን በሰላም ማህበራችንን ጠብቅልን በሰላም ማህበራችንን ኖላዊት ጉህ ዘይትነውም ኖላዊት ጉህ ዘይትነውም ማይበርነ ማይበርነ ቀበ ሰላም ማይበርነ ማይበርነ ቀበ ሰላም ማይበርነ ማይበርነ ቀበ ሰላም ማይበርነ ማይበርነ ቀበ ሰላም እጹብ ድንቅ ነው እጹብ ድንቅ ነው እግዚአብሔር ከተማ ባንቺ ላይ የተደረገው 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 እጹብ ድንቅ ነው እጹብ ድንቅ ነው እጹብ ድንቅ ነው እጹብ ድንቅ ነው እግዚአብሔር ከተማው ባንቺ ላይ የተደረገው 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 እጹብ ድንቅ ነው እጹብ ድንቅ ነው እጹብ ድንቅ ነው እጹብ ድንቅ ነው የእግዚአብሔር ከተማ ባንቺ ላይ ተደረገው
እግዚአብሔር ከተማው ባንቺ ላይ የተደረገው እግዚአብሔር ከተማው ባንቺ ላይ የተደረገው እግዚአብሔር ከተማው ባንቺ ላይ የተደረገው እጹብ ድንቅ ነው እጹብ ድንቅ ነው እግዚአብሔር ከተማ ባንቺ ላይ የተደረገው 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 Thank you.